የአራቱን ሁኔታዎች አመቻችተን እኮ ነው ሄደችው። እናቷን ስለባት አቂያቸው ነው ስትል እናቷን አታቂያቸው። የሚመጡበትን መንገድ ማንም ሰው መገመት አይችልም። ከልቤ ወድሻለሁ። መክፈል ካለብኝ ለአንቺ ለልጄ ስል ነፍሴን እሰጣለሁ። ልጅ ፖሊሶች እየመጡ ነው። እንደናቱ ተበላ ዛሬ። ለመሆኑ ግን ይሄን ሁሉ ምግብ አመድ ያረግነው እኛ ነን? ለምን ይዋሻል? ይሁን እንዳስተካክለው ነው ይበል እንጂ እኛ እኮ ቁጭ ብለን የምግብ ውድድር ያለ ይመስልኩ እየታዘብነ ነው ያለ ነው። አንተ ደግሞ ምን ልትፈልግ መጣህ እዚህ? አይ ሜቲ፣ ምን የሚፈልግ ነገር አለና ልፈልግ መጣለሁ ብለው አጉል ሰዓት መጣው መሰለኝ። ይቅርታ ግን አለቃዬ ይህንን ፖስታ ድረስ ብሎ ነው የመጣሁት። ለነሱ አንጣ አአ አድራሻው ለወይዘሮ ማህሌት ሳይሆን ላቶ መስፍን ነው የሚለው። ምንድነው? ቀጠሮ ይዘው ነው ያስፈቅደሉት ነው መግባት የሚችሉት። እያናገርኩት እኮ ነው ጌታ። የሱን ፖስታ እንዳይነኩት፣ አመጣጡም ሆነ ደህንነቱ አልተረጋገጠም። አይዞሽ፣ ምንም አያደርገኝም። በዛ ላይ ደግሞ ሳልፈቅድላቸው ነው እዚህ ድረስ የመጡት። ግድ የለም፣ አብሮ አደጌ ስለሆነ የዛሬን እንለፈው። እጅ ወደ ስራሽ። ግድ የለም፣ ቡናዬን ብቻ ቡናዬን እንዳትረሽ። ሁለት ጸጉርም ከበቀልክ በኋላ የቢሮ ስርዓት እንዴት እንደሆነ አሁንም አታውቅም ማለት ነው። እኔን ስለምታሸማቅቀን ያለ ይህም ደብዳቤ ነው። ራኬብ ቡናዬን እንዳትረሺ። ቡናዬን እንዳትረሺ። መጣሁ። ደብዳቤ ነው እሱ የላከልኝ። የቢሮ ስርዓት ብቻ ሳይሆን ማንበብ አታውቅም እንዴ? ጥያቄን ብቻ እንድትመልስልኝ ነው የምፈልገው። እውቀቱን በተመለከተ እንኳን ለእኔ ለብዙ ሰው እንደምተርፍ በደንብ ጠንቅቀህ ታውቃለህ። አንተም የገዛ ክፋትና ተንኮል ጭንቅላትህን እንደፍኖት ነው እንጂ ብዙ ላሳውቅህ ሞክሬ ነበር። ተናዳለህ አይደል? አይታይም እንጂ ቀን ሁሉ አብቅላል። አስናቀ ስሜን አትጥራ። አዎ ደደብ ነኝ። ፊደሎችንም አላቅ። ፊደሎችን ሳይ ሰማይና ምድሩ የሚደባለቅብኝ ደደብ። በክፋት የተጨማለኩ፣ በተንኮል የታጀልኩ ጨካኝ ነኝ። እና ምን ይጠበስ? ይኸውልህ እንደ ጀመርከው ከንቱነትን እየተረክ ቆይ። እሱ ነው የሚሻለው። ግን እኔ ተለውጫለሁ። 40 ክንድ አልፌ ቀድሜ ያለሁ። አሁን የጠየቅኩት ስለ ደብዳቤው ምንነት ነው። ደብዳቤው የምትመጻደቅበት ህንፃ እንዴት እንደሚሸጥ ነው የሚያወራው። በከፊል ሳይሆን አይነ ስር ሙሉ በሙሉ ሸጠዋለሁ።
ዛሬ በእናታችሁ ጸድ የሆነ ቡሊ ነው ፌሽታ በፌሽታ እንጂ ደግሞ ምግብ ስታይ የምታረገውን አታውቅም። ስማ ሳትበላ የምታድራት መስልም በእናታችሁ አሁን እኔ መሰለ ጸደይ ቡሌ እዚህ የት ይገኝናል እንዴ? አረ እናንተ ልጆች ባካችሁ ስነ ስርዓት ያዙ። ታያቸው ባክሽ፣ እኔ ጭቅጭቃቸው ናፍቆኝ ነበር። እንደው ቡሌውን ሳይ ተዘናጋው። እሺ ነፍሴ እንዴት ነሽ? ደህና ነኝ እግዚአብሔር ይመስገን ደህና ነኝ። ግን የዛለት ምን ነው ምን ሆንሽ? እንዴ ሳልሰናበታችሁ ሂጄ በጣም ነው ያዘንኩት። ስማ ምን ያው መጣሻል እንዴ? ያው ያን ሁሉ እንክብካቤ ያን ሁሉ ፍቅር ሰጣችሁኝ ሳልሰናበታችሁ ስለሄድኩ በጣም ነው ያፈርኩት። መቼም ይቅርታ እንደምታረጉልኝ። ግን ነፍሴ ለምንድን ነው ቻው ሳትይ ነው እሺ? እኔ ምን አውቃለሁ፣ ድንገት ተፈታሽ ሲሉኝ ድንብርብሬ ነው የወጣው። ወይ ምናልባት ተመልሰሽ ትታሰሪያለሽ የሚሉ ይመስሎኝ ነው መሰለኝ። ባይን እያጣደፍኩ እኮ ነው ይዤ የወጣሁት። ይቅርታ አድርገናልኛ አይደል? ደግሞ እኛ እሱን ይቅርታ አድርገንልሻል እኮ። አሁን ደግሞ ስለ እሱ ማሰብ የለብሽ። እንግዲህ ይቅርታ ካረጋችሁልኝ በጣም ደስ ይላል። እሺ ምን አዲስ ነገር አለ? ምንም አዲስ ነገር የለም። ሀዘን ብቻ። የምን ሀዘን? ልንለያይ ነው። እንዴት? በዋስ እንድፈታ ተወስኖልኛል። እንዴ ሰሚራ፣ ይሄ በጣም ደስ የሚል ዜና ነው። እኔ ደግሞ 3 ዓመት ተፈረደብኝ ወደዛ ልዛወር ነው። ነፍሴ እዚሁ ትቀራለች። በቃ እንለያያለን። ምንም ችግር የለውም። እንዴ ዋናው ነገር እኮ ጊዜያችሁን ጨርሳችሁ ከዚህ ትፈታላችሁ። ፍቅራችሁን ግን ውጭ መቀጠል አለባችሁ። እሱ ነው ዋናው ነገር አይደለ? እሺ ሰሚራ፣ መቼ ነው የምትወጪው? እኔ እንጃ አለቀ። እትዬ መሀሌት። ጽጌ። እትዬ ይቅር አላልኩ? እሺ ይቅርታ መሀሌት። አዲስ አበባ ያሉ ጓደኞቿ ሐዋሳ አንሆንሽም ስላሏት ቦረና ለሚገኙ ዘመዶቿ እንዲመጡላት ልትልክ ነው። አሁን ለሱ ችግር የለውም። እኔ ዋስ ሆንሻለሁ። አረ ነፍሴ፣ ህግ ምናምን በቃ አታርፊማ። ትናንትና በዋስ ከዚህ ግቢ ወጥተሽ እንዴት ነው አንቺ ዋስ መሆን የምት? እንዴት አይቻልም? እንዴ አይቻልም፣ አይቻልም። ታዲያ ቆይ ቤተሰቦች እስከሚመጡ ልትቆይ ነው ማለት ነው? አላቅም። ሰዓት አለቀ። በቃ እንሂድ። እችን ፍራንክ ለአንዳንድ ነገር ይህን ሁሉ ብር በሸሉ ነው እንጂ ስንት አይነት ቡሌ የምንገዛበት በዝርዝር 50-50 ብር የሚሰጣቸው 10-10 ብር አድርጊ። እስካመጣሽ የሚገባላቸው ዘርዝሪ ሳምጣ። አንቺ ትሰጭልኛለሽ? እሺ በቃ በቃ ነፍሴ ቴንኪው። በቃ ቀሪውን ደግሞ በስማችን የሆነ ነገር ገዝተሽ ማስታወሻነት አስቀምጥ። ግድ የለም ችግር የለውም ሰሚራዬ። እሺ እሺ ማለት ደህና ሁኚ። እናመሰግናለን። የውስጥ ደንባችን የሚለው እንዲህ አይነት ችግር ሲገጥም ቃለ ጉባኤ አስይዞ ለውይይት ያቀርባል ነው እንጂ እንደዚህ አይነት ጸባጫሪ ደብዳቤ ይጽፋል አይሉ። አቃሉ ግምቴ ልክ ነበር ማለት ነው። እኔ ደግሞ ድንገት ሳታውቅ ያደረግከው ነበር ይመስለኝ። አንተ ለካ እንደማይሳካል እያወቅ ሆን ብለህ እኔን ለማበሳጨት እና ለማናደር ያደረግከው ነው። አቤት እውቀት። አንተ እኮ የሚመሰክርላት ነው እንጂ ነቢይ እኮ ነው። አይ ትምህርት ልክ እንደዚህ እንዳሰብከው ነው ያሰብኩት። አይገርምም? ሰማኛለህ? አልሰማም ግን እነግርሃለሁ። አይ አንተ ችግር አስናቀን በድር ወኪሎ መመዘን ነው። እኔ ግን ከረባ ብቻ ያለሁ ድሮት እዚህ ላል ብዬ ስንጫወት ሰይብል ባንክርባብት የደ ነበረች ትዝ እንደሚለኝ አንተ አይቺ ብከፈኝ ማለት ትወድ ነበር። መልካም እንኳን በለጥከኝ። እኔን ለማናደድ ከሆነ ሀሳብህ ከበቂ በላይ ተሳክቶልሃል። በደብዳቤው የገለጽከው ምኞት ግን መቼም ሊሆን እንዲሳካልህ እንደማይችል ስለምታውቀው ሀሳብህን ማንሳትህን ለባለ ድርሻ አካላት በኦፊሻል ደብዳቤ እንድታሳውቃቸው ነው ልጠይቀህ የመጣሁት። ለምን? የድርጅቱ አብዛኛው ፐርሰንት ያንተና የቤተሰብ ስለሆነ የምንገዛው በጋራ ባጸደቅ ነው መተዳደሪያ ደንብ ነው። እሱ ደግሞ ይሄን ይላል። አውቃለሁ። እኔም እሱን መተዳደሪያ ደንብ ተጠቅሜ ነው
ህልምህን ቅዥ የተማረገው። ይኸውልህ ሞኛቱ ልክ እንደ ዶሮ ባልበላውም ልጫረው ካላልክ በስተቀር መቼም ብሩክና ማለት ድምጻቸውን ከኔ ነጥቀው ላንተ እንደማይሰጡ ጠንቅቀህ ታውቃታለህ። አትወክር በኋላ አንገትን በክፉ እንዳደፋ አልሰማህም? የሰው ልቡን የወፎንዱን ማወቅ አይቻልም ሲባል አሁን ሀሳብህን በደብዳቤ ታነሳለህ ወይስ አታነሳ? እንዲያው ትንሽ ቆይቶ የሚስትህና የልጅህ ድምፅ ሳይሆን አንተም ራስህን ክደህ ድምፅህን ለኔ እንድትሰጥ ነው ማደርግ። ከሆነ የኖረ ወዳጅነታችንም ጠላታችንም መቋጫው ደም ነው። አሁን ገና የሚመቸኝን የማውቀውንና የምወደውን ጨዋታ መጣ። በደስታ ቀበላለሁ። አስናቀ እንደማይሞት ከተረሳ ፈርዲስ ኩኖቲ ደርኒፍ ኩኖቲ ፈረሱም ሜዳውም ክፍት ነው ተብቃለሁ። ሻውን ለመጨረሻ ጊዜ ምንድነው ባሩድ ባሩድ ከሸተትከው በኋላ ደምደም የሚል ኮሬ ካወራ በኋላ የምን መልመጥመጥ ነው? ለፍልሚያ ጠይቀኸኛል ተቀብያለሁ። መጀመሪያ ግን እንድምትመጻደቅበትን ህንጻ አይን ስር ቀብሬ ህልምህን እንደገና ቅዠት አደረገዋለሁ። ለመዘጋጃ እንዲሆን ብሩኬ እስከሚልን ድረስ ምንም አላደርግም። እዛ በኋላ ነው የምታገኝ። አሁን ይህን ደብዳቤ ይዘህ ለምንድን ነው ጥለሽኝ የጠፋሽው? የትም አልሄድኩም። መዲ አትዋሽ። እናቴ ደውላልኝ ላናግራት ሄጄ ነው። እና ምን አሉሽ? በጣም እንደምትወደኝ ነገረች። ባደረገችው ነገር በጣም እንደተጸጸተች ከዚህ በኋላ ማጠገብ እንደማደርስ ነገረች። ሌላስ? ብዙ ነገር ልትነግረኝ ነበር ግን ፖሊሶች መጥተው ወሰዷት። ምን ማለት ነው ፖሊሶች ወሰዷት ማለት? አሰሯት ብሩኬ። በምክንያት ካንተ ጋር በተያያዘ ምክንያት ይመስለኛል። ልክ ብሩኬ አንድ ነገር ነገር እሺ ነገር እናቴ ልበቀላት አስቤ ነበር። ለምን? ምን ማለት ነው ለምን? አንተን እንደዚህ ከማድረግ ያለፈ ሌላ ምን ምክንያት ያስፈልጋል? እና እናትሽ የሚጎዳ ነገር አድርገሽ ሰው መሆን የምትችይ ይመስልሻል? እሱን ማሰብ አልፈለግኩም። ለዚህም ብዬ ለፖሊሶች እውነቱን አልነገርኳቸውም ነበር። ጥሩ አድርገሻል። ጥሩ አድርጌያለሁ የሚባለው
ያሰብኩትን ባሳካ ነበር። ግን አልቻልኩም። ማሰብና ማድረግ በጣም የተለያዩ ነገሮች ናቸው። በፍጹም እናቴን ጨክኜ የመበቀል አቅም አጣሁ። ምን ማለት ነው እሱ እንኳን ማቅም አጣሽ? ከመነሻውም ለማድረግ ያሰብሽው ነገር ትክክል አይደለም። ሩኬ፣ አሁንም ይህን ነገር ደግመሽ እንዳታስቢ። ዳግምን በእናትሽ ላይ ለመመስከር ምንም ሙከራ እንዳታደርጊ። እንዴት ይሄ ሊሆን ይችላል? በደንብ ይሆናል። ይልቅስ እኔ አንድ ጥያቄ ልጠይቅሽ። ምንድነው? ከጥያቄ በፊት ግን ሰሞኑን ከነማሚ ጋር ያለውን ችግር በጥሩ ሁኔታ እንደምንፈተው ልነግርሽ እፈልጋለሁ። እሺ። ከለምድ ነው ለሳት ነግሪኝ እናትሽ ጋር መሄድ ያስፈልገው። እሺ ብሩኬ፣ በእናትህ አሁን ይህን ጥያቄ አትጠይቀኝ። አልጠይቅሽም። በእኔና አንቺ መካከል ግን ይህን ያህል መራራቅ ይፈጠራል ብዬ አስቤ አላውቅም ነበር። በዚህም የተነሳ በጣም እንዳዘንኩብሽ ልታውቂ ልጅ እፈልጋለሁ። አሁን ምን ቀረ? ሁሉም ተጠቃቅሏል? አዎ፣ በቃ ምንም አይቀርም። ስለዚህ ማሽን አጠቃቀም የተሰጠውን ኮርስ ወስደሻል? ጥንቅቅ አድርጌ ሊያይ ምንም ሳያስቀረኝ መሰልኩት። በመዘናጋት ቅንጣት ስህተት ብትፈጥሪ ሁለታችንም ተያይዘን ነው በደል የምንገባው። ታውቂያለሽ? አውቃለሁ ሊያይ። ስማ፣ ያ ሁሉ ድካም ያ ሁሉ ልፋት አልፎ ሱቃችንን ለመክፈት በቃ ማለት ነው። እግዚአብሔር ይመስገን። ያይ፣ ከምንም በላይ ምን እንዳስደስተኝ ታውቂያለሽ? ካንቺ በጣም ከመወዳትና ከማከብራት እህቴ ጋር ይህ ስራ ለመስራት በመታደል በጣም ደስ ብሎኛል። በምን እርግጠኛ ሆንሽ? አብረን አንሰራ? ለምን ታውቂያለሽ? ትዬ ማለት ብዙ ነገር እርታኛለች። ልግዳት አልፈልግም። በዛ ላይ ደግሞ ሰሞኑን ችግሮች ሳይገጥማት አይቀርም። ሌላውና ዋናው ነገር እኔና አንቺ አብረን ብንሰራ ፍቅራችን የቀድሞ ይዘቱን ይዞ ሊቀጥል እንደማይችል ስለገባኝ። እና ታዲያ? ይበቃል ጸደይ፣ ከዚህ በላይ ጥያቄ አታበዥብኝ ደስ ይለኛል። በቃ እኔም እትዬ ማለት ጋር ስራዬን እቀጥላለሁ። ለአንቺም ጥሩ ረዳት ይቀጠርልሽ እና ስራሽ ትሰሪያለሽ። ይሻላል? አዎ። ከዛ በተረፈ ደግሞ አብረሽ እንዳለው ማሰብ ነው። ከስር ከስር እየተከታተልኩ ሁሉንም ነገር እረዳሻለሁ። በቃ ሀያ ነው። ለምን ተለብሽ? ሊያይ በጣም ጠልተሽኛል። በጣም ጨክነሽብኛል።
እሺም ከምባሽን ታውቂ አልጠርገው ምፍስ አልጠርገው የድሮዋል ያደለሽ በጣም ጠልተሽኛል አስጠልቼሻለሁ ይሄን ያለ ለባሪሽ ሰው ደሞ ምገባበት ግራ ገባይ ጨነቀኝ ምን አድርግሽ ነው እንደዚህ ጥላሽ አሎ ረከ አቶ ቢኒያምን እዚህ ወጥቻለሁ ዝም ብሎ ምንም ሳስቸግር መጣ አይ ብዙም አላስቸገረኝም በጣም ጥሩ ስንከኔ ወልዴ ታስጨንቆታል ማለት ነው ጥሩ ይዘሽው ነይ ይዘሽው ነይ እሺ አቶ አስናቀጋ ነው አርሌ ደውልሽ አዎ ና ከኔ ርቁ ማዋራቱ ለምን አስፈልገ? አለቃይን በምን አይነት ሁኔታ ማናገር እንዳለብኝ የማውቀው እኔ ነኝ። በነገራችን ላይ እርቁን በጣም ስለሚፈልጉት ቢያስቸግሩህ እንኳን እንደምንም ብለቻላቸው። እርቁን ከፈለገ ማስቸግሩ ምን አመጣው? ነገርኩህ አሁን እንሂድ። ይሄ በጣም ነው ሙድ አንቺ ከጠላሽኝ ሁሉም ነገር ነው የሚያስጠላኝ በፈጠረሽ በቃ ጥፋቴን ንገሪኝና የድሮ ፍቅራችን እንደድሮ እንመለስ እሺ ነግርሻለሁ ከዛ በፊት ግን ልታቂልኝ ፈልጎ ነገር አንቺ ከምትወጂኝ በላይ ከልብ ወድሻለሁ ሰዓት አውቃለሁ ሊያይ አውቃለሁ ግን እዛን ቀን በሰራሽ ነገር በጣም አዘኛለሁ። በጣም ትልቅ ጥፋት ነው ያጠፋሽ። ጧት ቤቱን ፈርሽ ካስደረግሽ በኋላ ከሰዓት በኋላ መውጣት አልነበረብሽ። ሰራተኞቹን መቆጣጠር ነበረብሽ። አውቃለሁ ሊያይ ግን እኮ ብዙም አልቆየሁም ማለት ጓደኞቼ ጋር አንድ ሁለት ሰዓት ያህል ብቻ ነው ያሳለፍኩት እንጂ ሁለት ሰዓት ትንሽ መሆኗ ነው? ሀ? እሺ ሳዲ ቢዝነስ ውስጥ እያንዳንዷን ደቂቃ ባግባቡ ካልተጠቀምሽባት ኪሳራ ውስጥ ነው የምትወድቂው። ገብተሻል አይደል? በዛ ላይ ደግሞ የማላቃቸው ጓደኞችሽ እነማን ናቸው? እነማን ጋር ነበርሽ? በቃ ትልቅ ጥፋት አጥፍቻለሁ። በቃ እሺ፣ ከዚህ በኋላ በቃ ይቅርታ አድርጊልኝ ከልብሽ ሊያይ። የዛ አይነት ስህተት ፈጽሞ የማትሰሪ ከሆነ ያይ በፍጹም አልደግሞ። በፍጹም Thank you, Liyayi. Andi, nanta? Ani ala amlit. Asya. Menex. Suq lambosano. Bet lambosano ibala. Ya tadi aku kemarin salah. Engkau disalah. ሌላ አይደለም ይወከል አምራላ እንዴ ነው ንግዱን ተታችሁ እሺ ግራሚ ጀመራችሁ እንዴ አይደለም ዲየማሌ አቺ ግዛት ነገር እንዴት ነው በድንገት ተመጭሽ ነገር እንዴ እንዴ አዲስ ሱቅ ሲከፈት መጥቼ ቃገዝቼ መመረቅ የለብኝ ስም አለብሽ ያው ይደርሳል ዲየማሌ አላ ዲትሮይ ማኪያቶ ቶሎ ነው ልቁጭ ባይስ ነይ ዘብይ ለምት የማኪያቶ የሚቀርብኝ እረፍቱ የሚቀርብ ይልቅ አለ የተባለ ሁለት ኮምፒውተር አዘጋጅልኝ በገበያው ጋር ሳይሆን በመረቃው ጋር ታዲያ ዘመድነች ብላችሁ ደረሰኝ ባታዘጋጁለት ሽኑ ባጣ አረ እናዘጋጃለን ትዬ ማለት
ይቅርታ ኢንስፔክተር፣ ሊፍት መጠቀም አልወድም። ጥንካሬ የሚሰማኝ በእግሬ ሲሄድ ነው። አንተ ከፈለክ ግን ትችላለህ። አይ እኔም አልፈልግም፣ ግን በስራ ምክንያት በቀን 10 ጊዜ ቢሮ መግባት መውጣት ሲያስፈልገው ይችላል። ቢያስፈልገኝም 10ኑንም ጊዜ በእግሬ ስወጣና ስወርድ ነው ደስ የሚለኝ። ወይዘሮ ማሪቱ ተጠርጥረው ተይዘዋል አይደለም? አዎ። እንደዛ ከሆነ የአቶ አስናቀ እጅ እንዳለበት የሚያሳይ ፍንጭ እስኪገኝ ድረስ ምርመራው በጀመሩት አባላቶች ይቀጥል። ለምን? ስራ እንዲበዛባቸው አልፈልግም። ባይሆን በሀሳብ ታግዛቸዋለህ። ዋናውን ጉዳይ ከምን አደረስከው? ከእርሶ በተቀበልነው መመሪያ መሰረት ግድያው ሲፈጸም አይታለች የተባለችው እና ግድያውን በመፈጸም የሚጠረጠረው አቶ ይጥናል ለማወቅና ለማግኘት በመጣር ላይ ነን። ኢንስፔክተር፣ በተለይ ልጅቷ ተገኝታለች ነው እንጂ ገና ለማግኘት በመጣር ላይ ነን የሚል ሪፖርት አልጠብቅም። እንዲህ ከሆነማ ለመጨረሻ ጊዜ ስንገናኝ ያላችሁበት ቦታ ነው ያላችሁ። እንደዛ እንኳን አይደለም። 100% እርግጠኛ ልሆን ብዬ ነው እንጂ ግድያው ተፈጸመ በተባለበት ሰዓት በተደጋጋሚ በአካባቢው በቋሚነት የሚንቀሳቀሱና የተባለችው ልጅ የሚመስሉ ሁለት ሴቶች መኖራቸውን አረጋግጠናል። ስራቸው ምንድን ነው? አንዷ ሆስተስ ስትሆን፣ ሁለተኛዋ የምሽት መዝናኛ ቤቶች እየተዘዋወረች በመስራት ሁለት ታናናሾቿን የምታስተዳድር ነች። ያገኘናቸው ምንጮች እሷ ልትሆን እንደምትችል የሚያሳዩ ናቸው። ዛሬ ማታ በእርግጠኝነት እንደርስበታለን። አቶ ይጥናስ? ባለቤቱ ነገ እሱ ወዳለበት ቦታ ስለሚሄዱ ኮንስታብል እንዲሄድ ወስነናል። ደህና አደረ አቶ አስናቀ። ራኬል ደህና ነኝ። ይሄ ደግሞ እዚህ ምን ያደርጋል? አቶ አስናቀ አልገባኝም። ይህን ያህል ተናንቀናል እንዴ? ኧረ አልተናናቅንም። ተናንቀናል እንጂ አለበለዚያ ከባድ ስራ ጉዳይ እፈልግሃለሁ ብለሽ ይህን ባለጌ እዚህ ድረስ ይዘሽብኝ የምትመጪው? አቶ አስናቀ እኔ ባለጌ አይደለሁ። ነህ እዛውም የበላህበትን ወጭት ሰባሪ ባለጌ በላውን ዘበኛ ጠርቼ ያዳፉ ሳያስወጡ በፊት ሂዱጣልኝ። አረ እባክዎትን አቶ አስናቀ ሰው ይስቅብናል። አስወጭልኝ ያልኩሽ አስወጭልኝ። ይህ ሰውዬ ግድ የለም የሚያስወጣም አያስፈልገኝም፣ ራሴ እወጣለሁ። ግን ፈልጌ ሳይሆን ተጠርቼ እንደመጣው እንድታውቅልኝ ይፈልጋል። ማን ነው የፈለገ? እኔን የጠራው ይፈልገዋል ብለሽ ነው እንደጠራሽ? ኧረ አይደለም አይደለም። ማለቴ እኔ እፈልግሃለሁ ብዬ ነው የጠራሁት። ሰማት አይደለም እኔ አስናቀ እንኳን እንዳንተ ያለውን ባለጌ ማንንም አልፈልግም። ብላውን ይጡጣልኝ። አቶ ቢኛ፣ አቶ ቢኛ እንድትገባ አልተፈቀደልህ። ለምንድን ነው አቶ ይጥና ያሉበት ቦታ መሄድ ያልፈለግከው ኢንስፔክተር? ትንሽ ችግር ላይ ነኝ። የምን ችግር? ባለቤቴ ጽንሷ እያስቸግራት ነው። በዚያ ላይ ሐኪሞቹ ካጠገቧ እንዳለ ይነግረውኛል። ኢንስፔክተር፣ ባልደረባህ ራሱ ጊዜ ደንብ ልብሱን ለብሶ ቢሮ እንዲጠብቀን ያደረግኩት ያለ ምክንያት አይደለም። አንተን አስከትዬ ስገባ በማሳየት የፖሊስን ስነ ምግባር የሚፈጽሙ ሰዎች የሚሰጣቸውን ክብር ለማሳየት አስቤ ነው። በእርግጥ ለእሱ ለማሳየት ብቻም አይደለም፣ በባህሪህ፣ በፖሊሳዊ ስነ ምግባርህ፣ በስራህ ላይ በምታስመዘግበው ውጤት ከልብ ያከብርሃል። ኮሚሽነር፣ በጣም አመሰግናለሁ። አቤት። አስገቢው። አሁን መግባት ትችላለህ።